ብስሚላህ ራህማን ራሂም ዛሬ ኢንሻአላህ የስነ ምግባር ምጽዋት እንነጋገራለን። ሰደቀተ الاخላቅ ብዙ ጊዜ ስለ ሰደቃ ስናወራ ገንዘብ ያለው ንብረት ያለው ሰው ብቻ የሚሰጠው አድርገን እናስባለን። ነገር ግን ነብያችን አለይሂ ሰላቱ ወሰለም በሚከተለው ሐዲስ ቡኻሪ እና ሙስሊም በዘገቡት ሐዲስ ላይ ምን ይላሉ? ኩሉ ሱላማ ሚን الناس عليه صدقه የሰው ልጅ መገጣጣሚያዎቹ በሙሉ ምጽዋት ማውጣት አለባቸው ወይም ምጽዋት አለበት በእያንዳንዱ መገጣጣሚያ አካሉ ላይ ምጽዋት ግዴታው ነው አሉ ነብይ ሰለላሁ ዐለይሂ ወሰለም። ምጽዋት ማውጣት አለበት كل يوم تطلع فيه الشمس በእያንዳንዱ ቀን ፀሐይ በወጣችበት ሁሉም ቀናት تعدل بين اثنين صدقه ኢላ ነብይ ሰለላሁ ዐለይሂ ወሰለም በሁለት የተቀያየሙ የተኮራረፉ የተጣሉ ሰዎች መካከል እርቅ ብትፈጥር ይህ ምጽዋት ነው ሰደቃ ነው። وتعين الرجل في دابته صدقه عندن سو مغواغواشاو لاي بتاغزو اقال يهون يشلال مشكم تشكمو زاغا مچان الچالم انت بتاغزو صدقه نو ويم سو موطات الچالم مغواغواشاو لاي دغفه بتاسوطاو صدقه نو. وتعين الرجل في دابته فتحمله عليها او ترفع له عليها متاعه صدقه ወይም ማውረድ ፈልጎቃ አልቻለም አንተ ዛ ላይ ብታግዘው ሰደቃ ነው። ወልከሊመቱ ጠይበቱ ሰደቃ መልካም ንግግር ሰደቃ ነው። ሱብሃንአላህ በዘመናችን ከገንዘብ እጥረት የበለጠ የመልካም ንግግር እጥረት ያለ ይመስላል። ሱብሃንአላህ መልካም መናገር ምንም አይነት ተክሊፋ يعني ብዙ ወጪ የማይጠይቅ ነው። በቃ ጥሩ ንግግር መናገር ሰዎች ጋር ባለን ግንኙነት። በሌላ ሐዲስ ላይ ነብይ ሰለላሁ ዐለይሂ ወሰለም እንኩም ለንተሰዑ الناس بأموالكم ሰዎችን በሙሉ በገንዘባችሁ ማዳረሳት ይችላሉ ይላሉ ነብይ ሰለላሁ ዐለይሂ ወሰለም። فسعوهم بأخلاقكم በስነ ምግባራችሁ አዳርሷቸው። በስነ ምግባራችን ሁሉንም ሰው መድረስ እንችላለን። በመልካም ንግግራችን ለሁሉም ሰው መብቃት እንችላለን። በገንዘባችን ለሁሉም ሰው መብቃት አንችልም ይሆናል። በመናደርገው ቁሳዊ ገዛ ለሁሉም ሰው መብቃት አንችልም ይሆናል። በጥሩ ንግግራችን በጥሩ አቀራረባችን ግን ለሁሉም ሰው መብቃት እንችላለን። وبكل خطوه تمشيها الى الصلاه صدقه ወደ ሰላት በመትሄዳት ያንዳንዷ ወደ መስጂድ በመትሄዳት ያንዳንዷ እርምጃ ሰደቃ ነው። وتميط الاذى عن الطريق صدقه منجد لاي سوتشين يميغودا اذى يميادرغ يمياسچغر النجر جلل مادرغه صدقه نو يلالو النبي صلى الله عليه وسلم كطوات اسكماتا باللنولو يا اكلاتشن صدقه يا سنه مغبار صدقه نو غنزب اينورنم يهونال ሰዎችን مناግዝበት አቅም አይኖርንም ይሆናል። ግን ነብዩ ሰለላሁ ዐለይሂ ወሰለም የሰደቃ መንገዶችን በሰፊው ነው የከፈቱልን። ስለዚህ እንጠቀምበት አይዋል اخዋ ጥሩ ስነ ምግባር ጥሩ ነገር ለሰዎች ማድረግ መልካም ንግግር መናገር ይህ ነው ሰደቃችን። የስነ ምግባር ምጽዋት ለነለው እንችላለን። በየቀኑ ይህንን ሰደቃ ማውጣት ይገባናል ኢንሻአላህ። አላህ Subhanahu Wa Ta'ala ህይወት ሰጦ አካላችን እስከ ተንቀሳቀሰ ድረስ በእያንዳንዱ መገጣጣሚያችን ሰደቃ ልናወጣለት ይገባል። ሰደቃው ደግሞ መልካም ስነ ምግባር ነው። አላህ በሰማነው የምንጠቀም ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።